ያው ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ለኤልዬ ጸጉር ዛሬ የምጠቀምላት ቅቤ ነው። ቅቤ ያው እንግዲህ ከዚህ በፊት በረጃጅም እና በቆየ ቪዲዮዎች አይታችኋል፣ ቅቤ ስጠቀም አሳይቻችኋለሁ። ቅቤ ወጣጥ በአማርኛ ለመጀመሪያ ጊዜ አሳይቻችኋለሁ። እኔ ያው ብዙ ሰዎች እየተጠቀማችሁበት ነው ከእኔ ከተጠቀምኩበት ካሳየኋችሁ በኋላ እና ብዙ ሰዎች እየተጠቀሙ እንደሆነ ማቃለውኝ በዚህ በቅቤ እንግዲህ ቅቤ እኔ ለልጆቼ ጸጉር መጠቀም እስካሁን ድረስ አላቆምኩም። ቤተሰቦቼ ለልጆቼ እድገት በጣም ለልጆቼ የጸጉር እድገት ቅቤ በጣም ጠቅሞኛል። ከቅቤ ጋር ሞሪንጋ እጠቀማለሁ። እንግዲህ ዛሬ አዲሱ ነገር እስካሁን ድረስ ያላሳየኋችሁ ነገር ቅቤ በሞሪንጋ ነው የምቀባቸው። የሞሪንጋ ፓውደር አለኝ እዚህ ጋር፣ ቅቤ አለ። ቅቤ የማውጣው በሽንኩርት መፍጫ ነው የማውጣው። ለምን ትልቁ ደብል ክሬም ስለሆነ አውጥቼ አስቀምጠዋለሁ ማለት ነው። ይህን ቅቤ አንድ ጊዜ ከፍታችሁት ቅቤውን ካላወጣችሁ ደብል ክሬም ከፍታችሁ አታስቀምጡት። ድጋሚ ለምሳሌ አሁን ግማሹን ቅቤ አወጣችሁ፣ ግማሹን ካስቀመጣችሁ በሚቀጥለው ስትፈጩት ደብል ክሬሙ ቅቤ አይወጣውም። ምናልባት ይህን ካላወቃችሁን አንዳንድ ቤተሰቦች ንገራችሁ፣ ሙሉን እንደዚህ እንደከፈታችሁት ቅቤውን አወጣችሁ ቅቤውን በረዶ ቤት ማስቀመጥ ይሻላችኋል። እኔ የማደርገው እንደዛ ነው። እንደምትመለከቱት ሞሪንጋ ላይ ሞሪንጋ የሞሪንጋ ፓውደር በጣም ለጸጉር ቆንጆ ነው። ከቅቤ ጋር ደግሞ ብትጠቀሙት በጣም ቆንጆ ነው። ግን አንድ ነገር ማለት ትፈልጋለሁ ወዳጆቼ፣ ቅቤ ስትጠቀሙ ሞሪንጋ ፓውደር ምናልባት ሞሪንጋ ለሁሉም ጸጉር ላይስማማ ይችላል። እዚህ ጋር ለሁላችሁም ጸጉር ይስማማል ብዬ አልዋሻችሁም፣ ላይስማማችሁ ይችላል። ለምንድን ለእኔ ለአንደኛዋ ልጅ ያልተስማማት ልጅ ስላለች ማለት ነው። እና ምናልባት ለልጆቻችሁ ስትጠቀሙ መጀመሪያ ቼክ አድርጉ፣ ይስማማችኋል ወይ አይስማማቸውም ወይ የሚለውን ተጠቀሙ። ጸጉር ይመልጣል ምናምን አላችሁም፣ ግን ለአንደኛዋ ልጅ አልተስማማትም ነው የምላችሁ። ለምንድን ሞሪንጋ ለጸጉር እድገት በጣም ትልቅ አስተዋጽኦ አለው። ሞሪንጋ ከዚህ በፊት የዛሬ ስንት ዓመት ስለ ሞሪንጋ ጥቅም ነግሬያችኋለሁ። እና ሞሪንጋ ለጸጉር በጣም ብትመገቡትም ቆንጆ ነው፣ ለጸጉራችሁ ደግሞ ብትቀቡትም በጣም ቆንጆ ነው። እኔ ልነ ኤልዲዬን ያው እዚህ ታውቃላችሁ፣ ሞሪንጋ በምግብ አይገኝም፣ ግን በፓውደር እኔ በጁስ መልክ ምናምን ጠጣዋለሁ። ለምን ለስኳር በሽተኞች በጣም ሞሪንጋ ይመከራል። በጣም በተለይ በፍሬሹ ካገኛችሁ ብትመገቡት ወይ ደግሞ በጁስ መልክ ብትጠጡት ትንሽ የመጎምዘዝ ወይ ደግሞ የሆነ የመምረር ባህሪ ያለው ግን ብትመገቡት ቆንጆ ነው። ለጤና ለብዙ ነገር ለዲያቤቲክ ቆንጆ ነው። ለዚህ ለስትሮክ ለሚባሉት በጣም ሞሪንጋ በጣም ለብዙ ነገር ጠቀሜታ አለው እና ብትጠቀሙት ቆንጆ ነው። ለጸጉር ግን ከጸጉር ከቅቤ ጋር አንድ ላይ አድርጋችሁ ብትቀቡት በጣም ለጸጉራችሁ በጣም ትልቅ አስተዋጽኦ አለው። ለዚህ ለትልቁ ለደብል ክሪም ወይ ደግሞ ለቅቤ ለማውጣው ቅቤ ለትልቁ 2 ማንኪያ ሞሪንጋ እጠቀማለሁም። ከዛ በኋላ ቅቤውን አውጥቼ ኤልዬ ጸጉር ላይ ስቀባ ታሳያችኋለሁ። አመሰግናለሁ። ቴንክ ዩ። ቤተሰቦቼ ኤልዬ የምቀባበት ሰዓት ደርሰዋል። ጸጉሯ የምትቀባበት ሰዓት እንግዲህ ያዘጋጀሁትን አይታችኋል። እሱን ነው ማደርግላት። እንግዲህ እንደዚህ አድርጌ ቅቤውንና ሞሪንጋውን አሳይቻችኋለሁ። ሳላቀላቀላችሁ እንደዚህ እያደረኩኝ ሞሪንጋውን በውሃ በጠብጧለሁ። ስትበጠብጡ ሌላ ቀን በደንብ አድርጌ አሳያችኋለሁ። በውሃ በጥብጡት ሞሪንጋውን ማለት ነው። ቅቤው ላይ እንደ አለስ አይደለም አደርገው እኔ ሞሪንጋውን ለብቻው በጥብጧለሁ፣ ብጥብጥ አደርጓለሁ እና እንደዛ ነው የማደርገው። እናንተም ስታደርጉ እንደዛ አድርጉት። ከፈለጋችሁ እንደ አደስ መጠቀም ትችላላችሁ፣ ግን ሞሪንጋውን ግን ብጥብጥ ብታደርጉት ቆንጆ ነው። እንትን አድርጋችሁ ማለት ነው፣ በጥብጣችሁ ብትጠቀሙት በጣም ቆንጆ ነው። ለይታችሁ ቅቤውና ሞሪንጋውን ለይታችሁ እንደዚህ አድርጋችሁ ብታደርጉት ይለያል። አይታችሁታል? እንደዚህ ሆኖ ማለት ነው፣ ለይት ያደርጋል እና ለይታችሁ አድርጉት። እኔ እንደዛ ነው የማደርገው። ሞሪንጋውን ለብቻው፣ ቅቤውን ለብቻው፣ ግን አንድ ላይ አድርጋችሁ መፍጨት ትችላላችሁ። እኔ በጠብጠዋለሁ። ከዛ በኋላ በጥብጬ እያወቅኩት የሞሪንጋውን ፊሊንጉን እያወቅኩት ነው መቀባት ደስ የሚለኝ እና ቅቤና ሞሪንጋ እንደዚህ አድርጌ ስቀባት ደስ ይለኛል። ኤልዬና ኤልዬ ጸጉሯ ደግሞ አሁን ደግሞ አንዳንድ ነገሮች አምጥቷል። በሚቀጥሉ ቪዲዮዎቼ እነግራችኋለሁ ምን አይነት ችግር እንዳመጣ ማለት ነው። ኤልዬ ጸጉሯና አይ ቲንክ ብዙ ወላጆች ይጠቅማችኋል ብዬ አስባለሁ። ለምን መጀመሪያ አንዳንድ ማደርጋቸው የሕክምና ነገሮች አሉና ከሕክምና ሂደቷን በደንብ ልጨረስ ብዬ ነው እና የሕክምና ሂደቷን እንደጨረስኩኝ እነግራችኋለሁ። ለምን የብዙ ወላጆች ይሄ ችግር ነው። ለምን ብዙ ወላጆች ጠይቁኛላችሁ ነው። በሚቀጥለው ቪዲዮ ላይ ርዕስ ይዤ መጥቼ እነግራችኋለሁ፣ አጫውታችኋለሁ ማለት ነው። ስለ ልጆቹ ጸጉር በአጠቃላይ ማለት ነው። አንዳንድ ነገሮች የልጆቹ ጸጉር ላይ አጋጥሞኛል እና ሆፕፉሊ ይሄ ደግሞ ሳነብም ራሱ የብዙ ወላጆች ጥያቄ ነው እና ብዙ ወላጆች ጠይቁኛላችሁ እና የብዙዎቻችሁን ጥያቄ እንደሚመልስላችሁ እርግጠኛ ስለሆንኩኝ
እመልስላችኋለሁ ማለት ነውና በሚቀጥሉት ቪዲዮዎች ላይ ነጋለኝ የህክምና ቀጠሮ አለኝ። የህክምና ቀጠሮዬ ከምን ደረሰ የሚለው በሚቀጥሉት ቪዲዮዎች ላይ ነግራችኋለሁ እንጂ ኤልዬ ጸጉር ላይ ችግር አጋጥሞታል። እንደምትመለከቱት እንደ ድሮ አይደለም ጸጉሯ፣ እውነት ሆነስት ለመናገር ማለት ነውና በሚቀጥሉ ቪዲዮዎች አሳያችኋለሁ። እንደዚህ አድርጌ ልጅን ጸጉሯን ቀባኋት፣ አጥቢያት ደግሞ የጸጉሯን ሪዛልት አሳያችኋለሁ ማለት ነው። አመሰግናለሁ በጣም ቴንኪው። ተመልካቾች እንግዲህ የኤልዬ ጸጉሯ አጥቢዋለሁኝ፣ እንደዚህ ሆኗል ማለት ነው። እንደምትመለከቱት ሆኗል። እንግዲህ ቀጣዩ ላይ ምን እንደማደርግላት አሳያችኋለሁ። ልጅ ዙሪ እስኪ በቀጣዩ ደግሞ ምን እንደማደርግላት ደግሞ አሳያችኋለሁ። አመሰግናለሁ በጣም